ሰላም ጤና ይስጥልኝ ውድ የኩሽና ቤተሰቦች እንዴት ናችሁ? በያላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ አሪፍ የሆነ የአትክልት አሰራር ይዤላችሁ መጥቻለሁ። ቪዲዮን ተከታተሉት። ይህንን ምግብ ለመስራት የሚያስፈልጉን ቀይ ሽንኩርት፣ ብሮኮሊ፣ ብራስልስ ስፕራውት፣ ነጭ ሽንኩርት እንዲሁም ዘይት ናቸው። በመጀመሪያ እዚህ ጋር ብራስልስ ስፕራውት ሳለኝ እሱን ሁለት ቦታ እየቆረጥኩኝ አዘጋጀዋለሁ ማለት ነው። እዚህ ጋር እንደምታዩት የእንጨቱን ክፍል እየቆረጥኩኝ አወጣዋለሁ። እሱን አልጠቀመው። ሁሉንም ብራስልስ ስፕራውትስ በዚህ መልክ ካዘጋጀው በኋላ ብሮኮሊውን ቆራርጣለሁ። ብሮኮሊውን ከትፌ ከጨረስኩ በኋላ የብሮኮሊውን እንጨትም ቆራርጠዋለሁ። የብሮኮሊውን እንጨት እንዳያችሁት አልጠላውም፣ ምክንያቱም ለጤናችን የሚጠቅም ብዙ ንጥረ ነገሮች በውስጡ ስለሚይዝ እናንተም ብትጠቀሙት ይመረጣል። አትክልቶቹን ካዘጋጀው በኋላ ግማሽ ቀይ ሽንኩርት አለኝ፣ እሱን ከትፌ ሳህን ውስጥ ከታለሁ። በመቀጠል ብሮኮሊውንና ብራስልስ ስፕራውትሱን በደንብ አጥቤ እነሱንም ወደ ሳህኑ ገለብጣለሁ። 3 ነጭ ሽንኩርት ጨምርበታለሁ። እዚህ ጋር እንደምታዩት 2 የሾርባ ማንኪያ የአቮካዶ ዘይትና ጨውና ቁንዶ በርበሬ ጨምርበታለሁ። ቅድም ቆራርጬ ያስቀመጥኩት የብሮኮሊ እንጨትም በጣም ጠንካራ ስለሆነ በማይክሮዌቭ ለ5 ደቂቃ ስቲም አድርጌዋለሁ። እሱንም አምጥቼ ወደ ሳህኑ ጨምራለሁ። አሁን የሚያስፈልገን ሁሉም ነገር አስገብቻለሁ። የሚቀረው ማደባለቅ ብቻ ነው። እንደዚህ አድርጌ በደንብ ሁሉንም አዋህዳለሁ። በመቀጠል ኦቭን ውስጥ የማስገባበትን ትሪ አምጥቼ ግማሹን እሱን እንደዚህ ጨምራለሁኝ። ግማሽ ያረኩት እንዳይጨናነቅ ነው። ሙሉን ባንዴ አላረግም፣ ከፋፍዬ ሁለቴ ነው ማረገው። በመጨረሻም ኦቨን ውስጥ ከትቼ በ425 ዲግሪ ፋራናይት ለ25 ደቂቃ አበስለዋለሁ። ከዛ እንደምታዩት ውጤቱ ይሄንን ይመስላል። ብሮኮሊና ብራስልስ ስፕራውት በውስጣቸው ብዙ ንጥረ ነገሮች ይዛሉ፣ እንደ ፋይበር፣ ማግኔዚየም፣ ቫይታሚኖች፣ ሚኔራሎች በውስጣቸው ስላለ ለጤናችን በጣም ይጠቅሙናል። ለዚህ ሰርታችሁ እንደምትጠቀሙ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት ላይክ በማድረግ አሳውቁኝ። ለሌሎች ሰዎችም እንዲደርሳቸው ሼር ማድረግ እንዳትረሱ። እንዲሁም ደግሞ ሰብስክራይብ ላረጋችሁና ላይክ በማድረግ ቪዲዮውን ለምታበረታቱኝ ሁላ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።